ወረዳ መምህራን ማህበር በክልል ደረጃና በሀገር አቀፍ ደረጃ የሚፈቱ ጥያቄዎች እንዳሉ ሆነው በወረዳችን ሊመለሱ ይገባቸዋል ያልናቸው ጥያቄዎች ደግሞ እንዲህ እናቀርባለን። አንደኛ፣ የክረምት ደሞዝ አከፋፈል ችግር እየፈጠረ መሆኑ። ሁለተኛ፣ የመምህራን የመኖሪያ ቤት መስሪያ ቦታ አሰጣጥ ደንብ ቁጥር 150/2009 የአፈጻጸም ወጥነት አለመኖር። ሶስተኛ፣ አስፈጻሚ አካሉ ጉዳዩን ለትምህርት ሴክተሩና መምህራን ማህበር መጣሉ። አራተኛ፣ የካሳ ክፍያ ተጠቃሚዎች ዝርዝር በወቅቱ አለመላክ። አምስተኛ፣ በገጠር ትምህርት ቤቶች ለሚሰሩ መምህራን የመኖሪያ ቤት ችግር አለመቀረፍ። ስድስተኛ፣ የመምህራን መፈናቀል። ሰባተኛ፣ በከተማ ትምህርት ቤቶች ተማሪዎች ለተለያዩ ሱሶች ተጋላጭ የሚያደርጉ ምቹ ሁኔታዎችን ከጊዜ ወደ ጊዜ እየጨመሩ መምጣታቸው። ከዚህ ጋር ተያይዞ አንዳንድ ትምህርት ቤቶች በሮቻቸው ላይ ስትሄዱ የጫት መቃሚያ ናቸው። በተለይ መርሳና ውርጌሳ አካባቢ እርቃችሁ ሳትሄዱ እዛው ትምህርት ቤቱ በር ላይ ስትሄዱ ጫት የሚሸጥበት ግሮሰሪ እና ፔኒሲሊን ያለበት ነው። ስለዚህ ተማሪዎች ወዳልተፈለገ ሁኔታ እንዲሄዱ እያደረገ ስለሆነ ነው። የልዩ ፍላጎት መምህራን እና ተማሪዎች የመማር ማስተማር መብታቸው አልተከበረላቸውም። የተማሪዎች የትምህርት ፕሮግራም በተለያዩ ሁኔታ መዘጋት፣ ደረጃቸውን ያልጠበቁ የትምህርት ተቋማት ለአገልግሎት እንዲውሉ መደረጉ፣ ለምሳሌ እንደ ብር አይሌ ትምህርት ቤት አይነት ዳስም አይደለም ጥላም አይደለም ተማሪዎች ግን ይውሉበታል። የተማሪዎች ክፍል ትምህርታ ከስታንዳርዱ በላይ መሆን፣ ለምሳሌ መርሳ ሁለተኛ ደረጃ፣ ውርጌሳ ሁለተኛ ደረጃ ከ80 ተማሪ በላይ በአንድ ክፍል አጉሮ ነው የሚያስተምሩት። መምህራንን ከሙያቸው ውጭ ባሉ አካላት በመገምገም መፈረጅና ውጤት መሰጠት፣ ምንም የማያውቅ አርሶ አደርን መምህርን ገምግም በሚል በወመክስም ማለት ነው መምህራን ውጤታቸው ዝቅ እየተደረገ በሌሎች አካባቢ እንዲበለጡ እየተደረገ መሆኑ፣ መምህራን ባልተመረቁበትና ባልሰለጠኑበት የትምህርት አይነት እንዲያስተምሩ መደረግ፣ ለምሳሌ የሙያ ትምህርት ስፖርት መምህር ተመርቆ ስነ ጥበብና ሙዚቃ በግዴታ ይይዛል ሌላ መምህር አይመደብለትም በሚል ማለት ነው እና ተያያዥ ሆኑ ሌሎች የትምህርት ቤቶች ይዞታ መሸራረፍና የባለቤትነት ካርታ ፕላን አለመኖር። ይህ አብዛኛው የገጠር ትምህርት ቤት የከተማም ሳይቀር የላቸው ፕላንና ካርታ። የትምህርት ቤቶች ሀብት አስተዳደር ችግር እንግዲህ የጁኩፕ ሱሪ የብሎክ ጋራንቲ እንትን እስከሚባል ድረስ የደረሰበት ማለት ነው። የሀብት አስተዳደር ችግር አለ በሚል ለአጠቃላይ ለወረዳው ጥያቄዎቻችን እናቀርባለን። በዚህ መሰረት እኛ እዚህ የተገኘን ሁላችን መምህራን ከተጠየቁ ጥያቄዎች ተጨማሪ ልንጠይቃችሁ የወረዳው አስተዳደር ይፈተዋል ወይም የከተማ አስተዳደሩ ይፈተዋል የምንላቸው ጥያቄዎች ካሉ እነርሱ እንቀበልና የወረዳው አስተዳደር ተወካይ እና የከተማ አስተዳደር ተወካይ ምላሽ ይሰጡናል ማለት ነው። ጠዋትም ከቤቴ ተነስቼ ስመጣ እንዲሁ እንደማይሳካ እየተጠራጠርኩና ግቡ እንደማይመጣ እየተጠራጠርኩ ነበር። እንዲሁ በከኛው ላይ እየተነሳው አሁን መድረኩ ሳይ ያንን ስጋቴን እንደ እውነት እንዳስመስል ነገር እያየሁ ይሄ የመጣው መምህራን በርካታ ጥያቄዎች ይዞ የመጣ ይመስለኛል። አስተዳደራዊ ጥያቄዎች፣ ድርጅታዊ ጥያቄዎች እና የሙያ ጥያቄዎች ሞርታ ብዬ አስባለሁ። እነዚህን ጥያቄዎች ለመመለስ ቀጥታ ባለቤት ሊኖረው ይገባሉ ብዬ አስባለሁ። የት አለ የወረዳችን አስተዳዳሪ? ከዚህ የበለጠ ጉዳይ ነው የምን ውክልና ነው? ምንድን ነው ውክልና ማለት? የታለ ወረዳችን ድርጅታችን ምን ማለት ነው? ከዚህ የበለጠ አንገብጋቢ ጉዳይ ኖሮ መልዕክቱ ከተላለፈ እነሱ ሳይሰሙ ቀርተዋል ብዬ አላስብም። መደበቅ ነው ወይስ መናገር ነው? ምን ታስበው? ስለዚህ አሁንም የተለመደውን ጩኸት ተቃቅሮ ለመለያየት ካልሆነ በስተቀር ጥያቄዎቹ በእርግጥም የሚመለከታቸው ቦታ ላይ አርፈው ጊዜው የጠበቀ መልስ አግኝተው ይህ መምህራን አይምሮ ረብቶ የሚፈልገውን ስራ ለመስራት የሚያበቃው ሁኔታ ያለ አይመስለኝ። ሮብ ላይ የመጣው ነገር ምንድን ነው? ዛሬ ላይ የአራት በወረዳ አራት ሰዎች ክልል ላይ መገኘት አለባቸው። ስብሰባ የመጣው ጥሪ የወረዳው አስተዳዳሪ፣ የወረዳው ድርጅት ጉዳይ ኃላፊ፣ አደረጃጀት ኃላፊው እና የወረዳው አስተዳደር ጸጥታ ኃላፊ፣ በተመሳሳይ በከተማ አስተዳደሩ እንደዚሁ እነዚህ ሰዎች ዛሬ መግባት አለባቸው ባህር ዳር የሚል ሲመጣ፣ ትላንትና ለረጅም ጊዜ በጣም ተወያይተናል። ምን እናደርግ በሚል ደረጃ ማለት ነው። ኢቭን ትናንት ወደ ማህበሩ ጋር ቀኑ ይለወጥም ብለን ነበር። እነሱ በመሰረቱ በእኛ የገጠር ወረዳውም የከተማ ወረዳውም እንትኑ በዛብህም አቶ መስፍንም ማወያየት ይፈልጋሉ እናንተ ጋር መወያየት። እውነት ለመናገር ይኸው ነዋይ ባለበት ስንነጋገር ቀኑ የሚቀየር ስንል የነበረው ለዛ ሲሉ የነበረው ለዛ ስንወያይ ማለት ነው። ነገር ግን ክልላዊ ነው ይሄ
ክልላዊ ፕሮግራም ስለሆነ ቀኑ መቀየር የለበትም መሻሻል የለበትም። ስለዚህ በዛ ቀን ሰላማዊ ሰልፍ ይደረግ። ነገር ግን ከኛ የሚጠይቁት ምላሽ በተወካይ ይምጣ በሚሉ ወደ መጨረሻ ላይ ስምምነት ቀርበን ነው በዚህ ሁኔታ ላይ እየተካሄደ ያለ። የአቀማመጥ ችግር ካልሆነ በስተቀር ነገሮች እንዲወሰኑት በጋራ ነው እንደኛ ከተማ አስተዳደር የቦታም የምንም ጥያቄ ቢሆን በከንቲባ ኮሚቴ የሚወሰን ስለሆነ ከንቲባው የሚናገረውን ወይም ደግሞ የሚመልሰውን የሚመለስ ይችላል ወይ እኔም ባልኖር ደግሞ የሚከተለው ሰው መመለስ ስለሚችል በእኛ በኩል የተጠየቁትን ጥያቄዎች መመለስ ይችላል በእኛ በኩል ማለት ነው። ለኔ የሚታየኝ ዘርፉን ከማቀጨጭ አንፃር እስከዛሬም ትኩረት አልተሰጠውም አሁንም ያን ላለመስጠት ስለሆነ ይሄን የሚመለከታቸው አካላት ያልመጡት በሚገኙበት ቀን ቀጠሮ መያዝ አለብን። ከዛ ውጭ ጋሽ መኮንንም ሆን ወንድም ዮናስ ተስፋዬ እነሱ ቢኖሩም ሌላ ሰው መድረኩን ቢመራውም የሚገኙበት ሙያቸው ነው መምህርነት። እርግጠኛ ነኝ ህዝብ እናንተ ትሻላላችሁ ብሎ በፍቅር መርጦ ወደዚህ ኃላፊነት አመጣቸው እንጂ ከኛ ውስጥ ነው አይደል የመጡት። ስለዚህ በዚህ ስብሰባ ይገኙ ስለነበር የነጋሽ መኮንን መልስ እዛ ተነጋግረንበታል የሚለው ነገር ያሳምነኝ ቀጠሮ መያዝ አለበት። አገር በዞን በክልል በፌደራል የቀረቡ ጥያቄዎች ናቸው። እነዚህ ጥያቄዎች ለዘመናት የቆዩ ስለሆኑ ያፈጻጸም ችግር ስላለበት አሁንም ይሄንን ጥያቄ ከዚህ ላይ የሚመለከታቸው አካላቶች ጥያቄውን መልስ ሊሰጡ የሚችሉ አካላቶች ይብረዱበት። እኛ እነዚህ ጥያቄዎቻችንን ብቻ ይሄዱልን የሚመለከታቸው አካል ሲኖሩ ጥያቄያችንን ለጥያቄ ልናቀርብ እንችላለን። ከዛው ውጭ እኛ በአንድነት ጥያቄያችንን መልስ እስከሚያገኝ ድረስ ትግላችንን እስከመጨረሻው ድረስ እንቀጥላለን። ምን ሆነ ሐሳብ ነው መጨረሻው?